Hey! ከየትም ስፍራ ከየትም ህይወት ከምንም አይነት ህይወት እግዚአብሔር ጠርቶ እንዲህ ባለ መንገድ ማክበር የሚችል አምላክ መሆኑን እንድንረዳ ሰዎች ናቸው ገሌ ኮትላንት እንዲህ ነበር አደል የሚሉት እንጂ እግዚአብሔር ሰርዞ ነው የሚጠረው ቤተክርስቲያንን ካሳደዳት በላይ ተሳዶላታል ካሰቃያት በላይ ተሰቃይቶላታል ከወጋት በላይ ተወግቶላታል ቅዱስ ጳውሎስ ለቤተ ክርስቲያን የሚንገላታ ሐዋርያ በጣም ብዙ ዋጋ ከፍሎላታል ለቤተ ክርስቲያን በዚህ ዘመን እንደምታዩት የሆነ ህዝብ ከአጥማቂ ጋር ነው ያለው የሆነ ህዝብ ከሆነ ባህታዊ ነኝ ከሚል ጋር ነው ያለው የሆነ ህዝብ ከሆነ ታባኪ ምናምን ከሚል ጋር ነው ያለው ከቤተ ክርስቲያን ጋር ማነው ርእሱን ነው የምታጋንኑት ቤተ ክርስቲያን እኮ እንዲህ ትምህርቱ አኳ አይፈቅድም ብዬ ስጠይቀው አይ ረሱን እንደሱ ካላደረግ ነው ሰው አይልንም እዚዚ አካባቢ ስንት ሰው ሞተ ሚል ዜና ለማየት ጳጳሱ ብልህ ስለነበሩ ምን አሉ መሰላችሁ ጾም ሲሆን ሲሆን ወተቱን ተዉትና የወተቱን ቅራሪ ጠጥቷ አሏቸው ከህሊናቸው ጾም የሚባለው ነገር እንዳይጠፋ በስምአብ በወልድ በመንፈስ ቅዱስ አሃዱ አምላክ አሜን አምላካችን ልዑል እግዚአብሔር ሆይ ከተፈጠርንባት እለትና ጊዜ አንስቶ እስከዚች ሰዓት ስላደረስከን ወደፊትም ስለምትጠብቀን ስለ አባታዊ መግቦትህና ፍቅርህ ክብርና ምስጋና ለስሜ ይሆንልን የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች መምህራን ቤተ ክርስቲያን የእግዚአብሔርን ቸርነትና መግቦት ሽታችሁ በቤተ መቅደሱ የተሰበሰባችሁ ኦርቶዶክሳውያን ቤተሰቦቻችን ምእመናንና ምእመናቱላችሁ በአምላካችን በክርስቶስ ሰላም ሰላም እላችኋለው እንደምንሰነበታችው እንደምንዋላችው እንደምናረፈዳችው አሜን በመግቦቱ ያልተለየን ዘወትር የሚጠብቀን አባታችን አባታችንና አምላካችን እግዚአብሔር በድጋሚ ስሙ የተመሰገነ ይሁን የሰው ልጆች ሁሉ መዳንና ነፃነት በማህፀኗ የተጻፈባት አማላጃችን እናታችን ቅድስት ድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልባችን ልዑል አምላካችን እግዚአብሔር ይሳልብ እንደ እግዚአብሔር ፈቃድ ባለፈው ሳምንት ካቆምንበት የቤተክርስቲያን ታሪክ ትምህርታችንን የምንቀጥል ይሆናል የቅዱስ ጳውሎስን የጉዞ ዓመታት ስናይ መልእክቶቹን ጠቅለል አድርገን ስናይ ቅዱስ ጳውሎስ እንዳመነ ያመኑ በ37 ዓ ም አካባቢ ነው ጌታችን ካረገ ከሦስት ዓመት በኋላ ማለት ነው እና ከልክ እንዳመነ ባለፈው ሳምንት እንደነገርኳችሁ ቅዱስ ጳውሎስ ለሶስት ዓመት ወደ አገልግሎት አልወጣም እንደ ሱባኤ በአንድ ስፍራ ቅዱሳት መጻሕፍትን በመመርመር በማጥናት በመማር ራሱን ሰውሮ ነው የኖረው ደማስቆ በሚባል አካባቢ በዚህ አካባቢ ከ37 እስከ 40 ዓ ም ተቀምጧል ቅዱስ ጳውሎስ ሶስት ዓመት የመጀመሪያው ጉዞ ደግሞ አዋርያ ጉዞ የሚጀምረው ከ45 እስከ47 ዓ ም አካባቢ ነው ለሁለት ዓመት የሚሆን ጉዞ ነው ያደረገው የመጀመሪያው ጉዞ የተለያዩ የአውሮፓ አካባቢዎች የመካከለኛው ምስራቅ አካባቢዎች ቤተ ክርስቲያንን እየመሰረተ እያቋቋመ ማጥመቅና ማሳመን ብቻ ሳይሆን ያመኑት የተጠመቁት ደግሞ በቤተ ክርስቲያን መኖር እንዲችሉ መዋቅር እየዘረጋላቸው ለመዋቅራቸው አባት እያስቀመጠላቸው ይጓስ ስለነበረ የመጀመሪያው ሐዋርያ ጉዞ ሁለት ዓመት ከምናምን አካባቢ ፈጅቶበታል የቅዱስ ጳውሎስ ሁለተኛው ጉዞ ደግሞ ሁለተኛው አዋሬ ጉዞ እሱ በሚቀጥለው ሳምንት የምናየው ነው ከ 1 እስከ 5 ሳ 3 53 ዓመተ ምረት ያለውን የሚሸፍን ነው ወደ 3 እና 4 ዓመት አካባቢ ሶስተኛው የሐዋሬ ጉዞ ደግሞ ከ54 እስከ 58 ዓመተ ምረት አካባቢ ያለው ነው ይህም ወደ አራት ዓመት አካባቢ የፈጀ ነው ከዚያ በኋላ እስራት ገጥሞታል ከሶስተኛው ዋሬ ጉዞ በኋላ ሥራት ገጥሞታል እስከ 60 ዓ ም አካባቢ ወደ ሁለት ዓመት የሚሆን በእስር ቤት አሳልፏል ይህንም የሚያደረገው ወንጌል በመስበኩ ምክንያት ነው ከዚያ በኋላ ጉዞ ወደ ሮም አድርጓል እ61 ዓ አካባቢ ከዚያ ከእስሩ በኋላ እስር ማለት ነው ከታሰረ በኋላ ከተፈታ በኋላ ደግሞ ከ63-እከ67 ሌላ ሐዋሬ ጉዞ አድርጓል 67 ዓ በሮም አደባባይ በሴፍ ተቀጥቶ በሰይፍ ተሰይፎ የሰማየትነት ህይወቱን ፈጽሟል ቅዱስ ጳውሎስ እነዚህን በዝርዝር ከማየታችን በፊት መልክቶቹን ጽፏል ወደ 14 መልክታት ቅዱስ ጳውሎስ ጽፏል እነዚህን መልክታት የጻፋቸው በአብዛኛው በእነዚህ ጉዞዎች ውስጥ ነው አንዳንዶቹን በእስር ቤት ውስጥ ጽፏቸዋል የመጀመሪያ ጻፈ ተብሎ በመጽሐፍ ቅዱስ ሊቃውንት የሚነገረው አንደኛ ተሰሎንቄ መልክትን ነው ቅዱስ ጳውሎስ የጻፈ የተሰሎንቄ መልእክት በ5ሳ ሁለት እንደጻፈ የመጽሐፍ ቅዱስ ጥናት መምህራን አስቀምጠዋል ሁለተኛ ተሰሎንቄም በዚሁ ዓመት ሁለት መልእክት ነው ሁለት ተሰሎንቄ የጻፋው የመጀመሪያውና ሁለተኛው በዚሁ ዓመት በ 5 ሁለት እነዚህን መልእክታት ጽፏቸዋል ከዚያ ቀጥሎ የጻፈው የቆሮንቶስ መልእክትን ነው አንደኛ ቆሮንቶስን በ57 ዓመ ምት ጽፏል ሁለተኛ ቆሮንቶስንም በዚሁ ዓመት በ57 ዓመ ምት ጽፏል እንግዲህ ተመልከቱ ቅዱስ ጳውሎስ ማገልገል ብቻ አይደለም ወንጌል ማስተማር ማሳመንና ማጥመቅ ብቻ ሳይሆን መከራ መቀበል ብቻ ሳይሆን በዚህ መከራ ውስጥም ሳይቀር አሁን ቤተ ክርስቲያን የምትጠቀምበትን እነዚህን ህያዋን መልክታት መለኮታዊ መልክታት ለቤተ ክርስቲያን አዘጋጅቶ ያስረከበ ታላቅ የቤተ ክርስቲያን ነው ቅዱስ ጳውሎስ ከዚያ ቀጥሎ የጻፈው ገላትያ መልክት ነው የገላቲያን መልክት ከ5 እስከ 57 አመተ ምረት በእነዚህ ሁለት ዓመታት ውስጥ እንደ ሊቃውንቱ ያስቀምጣሉ ከዛ ሮሜ መልክት ነው ሮሜ መልእክትንም ከ57 እስከ 58 ዓመተ ምረት ባለው ጊዜ አካባቢ ጽፏል ከዛ የኤፌሶን መልእክት ነው የጻፈው የኤፌሶንን መልእክት በ62 ዓመተ ምረት ጽፏል ከዚያ ፊልጵስዩስ መልእክት ነው ወደ ፊልጵስዩስ ሰዎች ይህንንም በ62 ዓመተ ምረት ነው የጻፈው አብዛኛውን መልእክታቱን የሚጽፈው አንደኛ መንፈስ ቅዱስ ያመለክተው ነው ሁለተኛ ደግሞ ቤተ ክርስቲያን በመሰረተባቸው አካባቢዎች ችግሮች ሲገጥሙ ለችግሮቻቸው መፍትሄና መድኃኒት የሚሆኑ መልእክቶችን ይጥፍላቸዋል። ለምሳሌ የቆሮንቶስን ቤተ ክርስቲያን ስንመለከት የቆሮንቶስን ቤተ ክርስቲያን በኋላ በህዝቡ መካከል ችግር ተፈጠረ የተፈጠረው ችግር ምንድን ነው ግማሾቹ እኔ የአጵሎስ ነኝ እኔ የኬፋ ነኝ እና ለሐዋርያት ራሳቸውን እያካፈሉ መስጠት ሲጀምሩ በመካከላቸው መለያየት ሲፈጠር እኔ ጴጥሮስ አድናቂ ነኝ እኔ የአጵሎስ አድናቂ ነኝ የሚሉ ሲፈጠሩ ቅዱስ ጳውሎስ መልእክት ጻፈላቸው አጵሎስም ኬፋን ለእናንተ አልተሰቀለላቸው የተሰቀለላችሁ ኢየሱስ ክርስቶስ ነው እኔም አልተሰቀልኩላችሁ ልታምኑት የሚገባው ልትከተሉት ልትኖሩበት የሚገባው በክርስቶስ ነው እነሱ ደቀ መዛሙርት ተላኪዎች ናቸው ህያው የሆነውን መልክት የሚለኩ የሚያደርሱላችሁ ናቸው አሳላፊዎች ናቸው ልታምኑ የሚገባው በዚህ ነው እና መለያየታቸውን ለማጥፋት መልክት ይልክላቸው እና የአካባቢውን ሁኔታ በሽታ ችግር እየተመለከተ መልክታቱን ብዙ ጊዜ የመጽሐፍ ልማድ አለው ቀጥሎ የጻፈው ቆላሲስ መልእክት ነው ወደ ቆላሲስ ሰዎችን ደግሞ የጻፈው በ 6 አመተ ምረት አካባቢ ነው በ62 ዓመተ ምረት ከዚያ የፊሊሞና መልክት ነው ለፊሊሞና የጻፈለት መልእክት ነው የፊሊሞና መልእክት ደግሞ በ63 ዓመተ ምረት የተጻፈ ከዛ ወደ ዕብራውያን ሰዎች ነው ዕብራውያን በተለይ ስሙን አልጠቀሰም መልእክቱንም ሲጽፍ ይህ በመጽሐፍ ቅዱስ ጥናት ትምህርት የምትማሩት ነው ስሙን አልጠቀሰም ምክንያቱም ዕብራውያን አይሁድ ናቸው የጳውሎስ መልእክት ነው የሚል ጽፎ ስሙን ካስቀመጠ መልእክቱን አይመለከቱም ብሎ ስላሰበ ቢያንስ ይህንን ህንን የህይወት መልእክት እንዲሰሙለት ስሙን ሰውሮ እነርሱን ለማዳን የጻፈው መልእክት ነው ብራውን ልት ብራውያን መልክት በ64-እ65 ዓ ም አካባቢ የተጻፈ መልእክት ነው ከዛ ቲቶ ነው ለደቀ መዝሙሩ ለቲቶ የጻፈው መልክት ነው ይህም 64-65 ዓ ም የጻፈው መልእክት ነው ከዚህ አንደኛ ጢሞቴዎስ ነው ለልጁ ለጢሞቴዎስ የጻፈው መልእክት ነው ለቤተ ክርስቲያን ባላደራ አድርጎ የሾመው ስለነበረ ቤተክርስቲያንን እንዲያስተዳድር አስቀምጦት ስለነበረ በተለይ ሐዋርያው ጢሞቴዎስ ቅዱስ ጢሞቴዎስ ቤተ ክርስቲያንን ሲመራና ሲያስተዳድር እንዴት ባለ ስርዓት ማስተዳደር እንደሚገባው ለቅስና ለዲቁና የሚያጫቸው ነውር ነቀፋ የሌለባቸው እንዲሆኑ ጥንቃቄ ያለው ሲመት እንዲያከናውን ለክነት የሚጠራቸውን እንዲህ ያሉ መልእክታትን ለልጁ ለጢሞቴዎስ ጽፎለታል መመሪያ ማኗዋል ነው ሰጠው ማር ግ በቤተክርስቲያን ቋግ ነው በዓለሙ ቋንቋ ማንዋል ማለት ነው መመሪያ እና በራሱ ስሜትና ፈቃድ ቤተክርስቲያንን እንዳያስተዳድራት ከመንፈስ ቅዱስ በመነጨ ህግ እንዲመራት ቤተክርስቲያንን እነዚህን መልእክታት ጽፏል ለልጁ ለጢሞቴዎስ አኛ ጢሞቴዎስን ከ64 እ65 ዓም ባለው ጊዜ ጽፏል ሁለተኛ ጢሞቴዎስን ከ66 እ67 ባለ ጊዜ የሞቱ ዋዜማ የሰማየትነቱ ዋዜማ ጊዜ እነዚህን መልእክታት ጽፏል ቅዱስ ጳውሎስ እነዚህን መልክታት እነዚህ ቁጥሮች እንዴት አገኘ ናቸው ቁጥሮቹ እንዴት ተገኙ በዚህ ዓመት ምረ ብለው የቤተክርስቲያን ታሪክ ምሁራን እንዴት አስቀምጡ ብለን ብንል አንደኛ የሚመሯቸው ነገሥታቱ ናቸው በዘመኑ የነበሩት ነገሥታት እገሌ የሚባል ጢባሬዎስቄሳር በነገሰ በዚህኛው ዓመት የሚል መጽሐፍ ቅዱስ ላይ ታነባላችሁ እናነባለን እነዚህ ለዘመን መቁጠሪያነት አገልግለዋል የነገስታቱ ዘመን ሁለተኛ የኢየሱስ ክርስቶስ መገለጥና ከዚያ በኋላ ዓለምን ማዳን ማዳን የኢየሱስ ክርስቶስ ስልቅለቱ ትንሣኤው የተከናወነው በ33 ዓመ ምት ነው እንደምናውቀው ጌታችን በተወለደ በ30 ዓመቱ በዮርዳኖስ ተጠመቀ ከዚያ በኋላ 33 ዓመት ወር ነው ያስተማረው ከዚያ ወደ መስቀል ነው ሄደው ስለዚህ ጌታችን ከተወለደበት ጊዜ ጀምሮ ይህ 33 ዓመተ ምት አለ ስለዚህ ከዚያ በመነሻነት ሐዋርያት ያገለገሉበትን ዘመን ያደረጓቸውን ማዳን የተልኮ የፈጸሟቸውን ተልእኮች ዘመን ከክርስቶስ ዘመን በመነሳት አባቶቻችን አግኝተውታል ይሄ ክርስቶስ የተሰቀለበት ወቅት የጸደይ ወቅት ነው ሁለተኛው ዓመተ ምረቱ እንዲገኝ ያደረገው እሱ ነው መከር በአለ መከር በአለ ጳራክሊቶስ ጌታ ከተሰቀለ ካረገ ከ ቀን አለ ከትንሰዩ በኋላ ያለው ያ ሐዋርያት ያከበሩት በዓለ ጴንጤቆስጤ ያ በዓል የመከር በዓል ነው አይሁድ በብሉ ዘመን የመከር በዓላቸውን የሚያከብሩበት ነው ከሲና ህግ የተቀበሉበት ወቅት ነው እነዚህ እነዚህ ወቅቶች ጭምር አመተ ምረቶቹን እንዲያገኙት ሊቀውንቱ አግዟቸዋል አግዟቸዋል ስለዚህ ጌታችን ከተሰቀለ በኋላ የመጀመሪያው እንደምታውቁት ሐዋርያት በበዓል 50 ባለፈው ጊዜ እንዳየነው በማስተማር ሶስት ሰዎች አሳመኑ ከዛን ቅዱስ ስጢፋኖስን መረጡ ከዚ የቅዱስ ስጢፋኖስ በድንጋይ መወገር አለ በዚህ ጊዜ ሳውል የነበረው እንደምታውቁት ተጠርቶ ነው የነበረው ከአይሁድ ጋር ነበረ ኋላ ግን ሳውል ከስጢፋኖስ ሞት በኋላ አምላካችን ኢየሱስ ክርስቶስ ሳውልን ለታላቅ ተልኮ ጥሪ ያደረገለት ይህን ጥሪ ያደረገለት በ37 ዓ ም አካባቢ ነው ማለት ነው ጌታ ካረገ ከአራት ዓመት በኋላ ጥሪ ተደረገለት ማለት ነው ከዚያ በኋላ ከሃናንያ ከተጠመቀ በኋላ ወደ ደማስቆ ተመለሰ ከዚያ በዚያ ደግሞ ሶስት ዓመት ኖረ እነዚህን በገላትያ መልእክት ምዕራፍ 1 ቁጥር 17 እስከ 18 ገላትያ መልእክት ምዕራፍ 1 ቁጥር 17 እንደገና የዋር 1 ምዕራፍ 9 ቁጥር 22 እስከ 23 ላይ ራሱ ቅዱስ ጳውሎስ አስቀምጦልና እናገኘዋለን በገላትያ መልእክት ላይ እንዲህ ይላል ከኔም በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልወጣው ነበር ነገር ግን ወደ አረብ ሀገር ሄድኩ እንደገናም ወደ ደማስቆ ተመለሱ ከዚያ ወዲያ ከሶስት ዓመት በኋላ ኬፋ አልጠይቅ ወደ ኢየሩሳሌም ወጥቼ ከእነርሱ ጋር 1 15 ቀን ሰነበትኩ ይለናል ገላትያ መልእክት ምዕራፍ 1 ቁጥር 17 እና ያሳለፈበትን ጊዜና ዓመት ራሱ ቅዱስ ጳውሎስ ለገላትያ ምመናን ነግሮቸዋል በ37 ዓመተ ምረት ጢባሪዎስ ቄሳር የተባለው ያረፈበት ዘመን ነው ጢባሮስ ቄሳር እርሱ እንዳረፈ አንድ አሬታስ የተባለ ሌላ ንጉሥ ተሾመ ለደማስቆ ሐዋርያት ሁልጊዜ ምን ይጠቀማሉ መጀመሪያ ያሳድዳቸው የነበረ ንጉሥ ሲያርፍ የመጀመሪያ አሳዳጅ የነበረ መስፍን ወይም መኮንን ሲያርፍ ንጉሥ ሲያርፍ ሁለተኛው ሲሾም ስልጣኑ እስኪደላደልነት ድረስ ቶሎ ብለው ክርስትናቸውን የማስፋሰር ይሠራሉ ምክንያቱም ስልጣኑ ከተደላደለ በኋላ ለሐዋርያ የተልኳቸው ከባድ እንቅፋት ስለሚሆኑባቸው ነገስታቱ ይህን ያደርጋል እና ቅዱስ ጳውሎስ ደማስቆን ኤሬታስ የተባለው ንጉሥ ሲቆጣጠር ቅዱስ ጳውሎስ አገልግሎቱም ለማስፋት ሞክሮ ነበር ነገር ግን ይሄም የተሾመ ኤሬታስ የተባለ ንጉሥ ቅዱስ ጳውሎስ እንዲገደል ህዝቡ እንዲገለው ፈቃድ ሰጥቶ ስለነበረ ህዝቡ ለመግደል ሲያስብ ቅዱስ ጳውሎስን በዚያ የነበሩ ደቀ መዛሙርት ባለፈው እንዳየነው በቅርጫት አውጥተው ውጭ ከተማ ተሰርቶበት ነበር እንዲሸሽ አድርገውት ከደማስ ከዚያ በኋላ ከበርናባስ ከጴጥሮስ ጋር ከያይቆብ ጋር ተገናኘ እነዚህ ማለት ጴጥሮስና ያይቆብ ሐዋርያት ናቸው በሐዋርያት ሥራ ምዕራፍ ዘጠኝ ላይ እናገኛለን ልክ ዚያ ከቆየ በኋላ እነዚህን ሐዋርያት ቀድሞ አገኛቸው ሐዋርያትን ከተገናኘ በኋላ ከእነርሱ ጋር ጥቂት ጊዜ ቆየ ግን ቅዱስ ጳውሎስ ቶሎ አገልግሎት ስለሚጀምር በተለይ የአይሁድን ትምህርት በደንብ ስለሚያውቅ የብሉ ኪዳን ትምህርት በደንብ ስለሚያውቅ ወጥቶ ሐዋርያትን ጭምር ካስቸገሯቸው አይሁድ ጋራ ስለ መሲሁ ክርክር ጀመረ መከራከር ማስተማር መልስ መስጠት ጀመረ ይህንም ባየ ጊዜ አይሁድ እንደገና ሊገድሉት ሲፈልጉ ወንድሞች መልሰው መክረው እንዲወጣ አደረጉት እንዲህ ያለ ውጣውረድ ገጥሞታል ቅዱስ ጳውሎስ በአገልግሎት ውስጥ ቤተ ክርስቲያንን ካሳደዳት በላይ ተሳዶላታል ቤተ ክርስቲያንን ካሰቃያት በላይ ተሰቃይቶላታል ቤተ ክርስቲያንን ከወጋት በላይ ተወግቶላታል ቅዱስ ጳውሎስ በጣም ብዙ ዋጋ ከፍሎላታል ለቤተ ክርስቲያን ስለዚህ ቤተ ክርስቲያን እንደ ታሪክ ትተርከዋለች እንጂ የሰውልነቱን ዘመን በመኮንን የምታነሰው አይደለም ከዚህ እንዲህ ባለ መንገድ የተለወጠ ነው አስተማሪ እንዲሆን ከየትም ስፍራ ከየትም ህይወት ከምንም አይነት ህይወት እግዚአብሔር ጠርቶ እንዲህ ባለ መንገድ ማክበር የሚችል አምላክ መሆኑን እንድንረዳ እንድናውቅ እንድናውቅ ሰዎች ናቸው ገሌ ኮ ትላንት እንዲነበር አይደል የሚሉት እንጂ እግዚአብሔር ሰርዞ ነው የሚጠረው ናይ ቅዱስ ጳውሎስን ይህን ህይወት ሰርዞ ለቤተ ክርስቲያን የሚንገላታ ሐዋርያ አድርጎታል ቅዱስ ጳውሎስ እዚህ ቅዱስ ጳውሎስ ከዚያ ከወጣ በኋላ ከኢየሩሳሌም ወደ ቂሳሪያና ወደ ጠርሴስ ነው ጉዞ ያደረገው ቅዱስ ጴጥሮስ ደግሞ ወደ ቆርኔሌዎስ የተባለ ሰው ቤት ለአገልግሎት ተሰማራ ሐዋርያ ስራ ምራፍ 10 እናገኛለን የቅዱስ ጳውሎስ ሐዋርያ ጉዞ ከሐዋርያ ስራ ምዕራፍ 10 ጀምሮ ምዕራፍ 11 ጀምሮ በሰፊው ይገኛል የቅዱስ ጳውሎስ ተለኮ እስከ ምዕራፍ 28 ድረስ የምናየው የቅዱስ ጳውሎስን ህይወትና አገልግሎት እዚህ በዚህ አገልግሎት በርናባስና ቅዱስ ጳውሎስን ይዞ በአንጾኪያ ወደ ሶሪያ ለአንድ አመት እዚህ አገለገሉ ቆዩ ይሄ ጊዜ የሐዋርያ ስራ ምዕራፍ 1 ቁጥር 26 ባለፈው አንስተነዋል በአንጾኪያ ለመጀመሪያ ጊዜ ደቀ መዛሙርቱ ክርስቲያን ተብለው በአህዛብን ስያሜ ያገኙበት ዘመን ነው ይሄ ዘመን ከ41 እስከ44 ዓ ምት አካባቢ እንደሆነ ግምታዊ መረጃዎች ተቀምጠለታል ይሄ ወቅት ይሄ የቀላውዲዮስ ቄሳር ዘመን ነው የሐዋርያ ሥራ ምራፍ 11 ቁጥር 28 እናገኘዋለን በዚያ ደቀ መዛሙርቱ እንዳልነው ክርስቲያን የሚለውን ስያሜ ገንዘብ ካደረጉ በኋላ በዚህ ዘመን የቅዱስ ዮሐንስ ወንድም ቅዱስ ያይቆም በሄሮድስ አግሪጳ አማካኝነት በሰይፍ የተገደለበት ዘመን ነው የሐዋር ስራ ምዕራፍ 12 ቁጥር 2 ላይ ባለፈው የቅዱስ ያይቆብን ታሪክ ስናነሳ ቅዱስ ጳውሎስ ቅዱስ ያይቆብ ከመሰይፉ በፊት ከሐዋርያት ጋር ለመቀላቀል ይበቃ ወደዚህ ታላቅ ህብረት የመጣ ታላቅ ሐዋርያ ነው ይሄ አግሪጳ የተባለው ቀዳማዊ አግሪጳ የተባለው በ44 ዓ ም ሞተ የሞተበትን ምክንያት መጽሐፍ ቅዱስ ይናገራል በተለይ በሲዶን አካባቢ ያሉ ቢያንስ የሚበሉት የሚጠጡ ባለማግኘታቸው ምክንያት ወደዚህ ወደ ጢባሪዎስ ወደ አግሪጳ ቀዳማዊ ደጋግመው መልት ልከውለት መልስ ሊሰጣቸው ስላልቻለ ይሄ እግዚአብሔር ድምፅ ነው የመንፈስ ቅዱስ ድምፅ ነው ብሎ ላኩበት እርሱ መንፈስ ቅዱስንም አላውቅም ብሎ ዝም አለ እና መጽሐፍ እንደሚደግረ ምን ይላል የሐዋርያ ስራ ምዕራፍ 12 ቁጥር 23 ላይ ለእግዚአብሔርም ክብር ስላልሰጠ ያን ጊዜ የጌታ መልአክ መታው በትልም ተበልቶ ሞተ ይላል መጽሐፍ ቅዱስ ያይቆብን ያስገደለ ነው ይሄ እና እሱ ይሄን የሆነበት ዘመን ነው ከዚህ በኋላ ነው የሐዋርዊ ቅዱስ ጳውሎስ የመጀመሪያ ጉዞ የሚጀምሩ የመጀመሪያው ጉዞ ከበርናባስና ከማርቆስ ጋር ነው ማርቆስ ከሰባ ሁለቱ አርዴት መካከል አንዱ ነው ወንጌላዊ ነው የማርቆስን ወንጌል የጻፈልን ነው የግብፅ ቤተክርስቲያን የመጀመሪያ ፓትሪያርክ ነው ማርቆስ ሐዋርያው የቅዱስ ጳውሎስ ደቀ መዝሙር ሆኖ የመጀመሪያውን ቤተክርስቲያንን የማስፋት ተልኮ አብሮ የተቀበለ ነው ቅዱስ ጳውሎስ ይዞት የተጓዘ ነው ከሱ ጋር ደግሞ በርናባስ የተባለው የቡሊኪዳንን ትምህርት የሚያውቅ የተማረ ነው እርሱም በርናባስም የበረታ ነው በዚህ ትምህርት እርሱም አብሮ ከቅዱስ ጳውሎስ ጋር ተጉዟል በአንጾኪያ ባለችው ቤተክርስቲያን ወደ የመጀመሪያውን ጉዞ ከመጀመራቸው በፊት በአንጾኪያ ቤተክርስቲያንን እያሰፉ ሳለ የመንፈስ ቅዱስ ጥር ይቀረበላቸው እንዲህ ላል መጽሐፍ ቅዱሱ ሲነግረን የሐዋር 1 ሥራ ምዕራፍ 13 ቁጥር 1 ጀምሮ ስናነብ እስከ አራት በአንጾኪያን ባለችው ቤተክርስቲያን ነቢያትና መምህራን ነበሩ እነርሱም በርናባስ ኔጌር የተባለውም ስመሆንም የቀሬናው ሎኪዮስም ሉኪዮስም የአራተኛው ክፍል ገዢ የሄሮድስም ባለመዋል ምና ሄ ሳውልም ነበሩ ቤተ መንግሥት ውስጥ ሳይቀር የነበሩ ነቢያትና መምህራን ከቤተክርስቲያኒቱ ጋር ከተጋጨው ከንጉሱ ስርዓት ጋር አብሮ የነበሩ ግን ሐዋርያትን ያከለግሉ ነቢያትና መምራን ነበሩ እና ያንን የተመለከተ እግዚአብሔር እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራዋቸው ስራ ለዩልኝ ጥሪ ነው የመንፈስ ቅዱስ አንጾኪያ ለቆ እንዲወጣ ወጥቶ እንዲያገለግል ቤተክርስቲያን እንዲያሰፋ መንፈስ ቅዱስ ጥሪ ያቀረበ ከዚያ ምን ይላል በዚያም ጊዜ ከጦሙና ከጸለዩ በኋላ አሰናበቷቸው አሰናበቷቸው ስለዚህ የመጀመሪያውን ጉዞ ቅዱስ ጳውሎስ እንዲህ ባለ መንገድ ጀመረ ጥሪውን በመንፈስ ቅዱስ ጥሪ የተጀመረ ጉዞ ነው ከዚህ የምንረዳው ምንድን ነው አንድ ሰው የእግዚአብሔርን መንግስት ለማስፋት ሲነሳ ጥሪው ውሳጣዊ መሆኑንና የመለኮት ጥሪ መሆኑን ማረጋገጥ እንደሚገባውን ጭምር ቅዱስ ጳውሎስ ትልቅ አስተማሪ ነው በራሱ ፈቃድ ዛሬ እዚህ ሊሂድ ብሎ ተነስቶ መሄድ ሳይሆን ቅዱስ ጳውሎስ መንፈስ ቅዱስ ባመለከተበት ስፍራ አገልግሎቱን እንደጀመረ የመጀመሪያው ጉዞ እንደጀመረ መጽሐፍ ቅዱስም ይነግረናል ይህ ጉዞ ረጅም ጊዜ የወሰደ ነው የተጠናቀቀው በ50 ዓመ አካባቢ ነው ከዛ በፊት ነው እና ከአንጾኪያ ተነስተው መጽሐፍ ቅዱሱ እንደሚነግረን ሴለውቂያ ወደምትባል በመርከብ ከሶሪያ ጠረፍ መቶ ማይል ርቃ ወደምትገኘው ትልቅ ደሴት ቆጵሮስ ወደምትባል ደሴት ዛሬም ድረስ በዚህ ስሙ የምትጠራ አካባቢ ናት ወደዛ ጉዞ አደረጉ በዚያም ወደ ጳፋ ሄዱ ባለፈው ሳምንት እናነሳ ነው ሰርጊዮስ ጳውሎስ የተባለ አስተዋይ ገዢ ባለስልጣን አገኙ የእግዚአብሔርን ቃል ሊሰማ ወደደ የእግዚአብሔርን ቃል ስለሰማ ኤልማስ የተባለ ጠንቋይ ይህ ሰው የእግዚአብሔርን ቃል እንዳይሰማ ልቡን ማጣመም ሲመክር አይኑን ቅዱስ ጳውሎስ አሳወረው በተአምራት በዚህ ምክንያት ሁለቱም ማምነው ህዝቡም ማምነው ቤተክርስቲያን በዛ መንገድ እንዲቋቋም ተደረጉ ተደረገ የአዋር ስራ ምራፍ 13 ላይ ይህን ታሪክ እናገኛለን በዚህ መንገድ ስራቸውን በመጀመር ቅዱስ ጳውሎስ በመርከብ ወደ ጵንፍሊያ ወደምትባል አካባቢ ኤርጌን ወደ ተባለች ከተማ ጉዞ አደረገ እርሷም አሁን በዚህ በደቡብ በቱርክ ደቡብ አቅጣጫ የምትገኝ አካባቢ ናት የአሁኗ ቱርክ ደቡብ ማለት ነው ከዚህ ጊዜ ጀምሮ ቅዱስ ጳውሮስ እነሱን ተለይቶ ወደ ኢየሩሳሌም እንዲመለስ ሆነ መከራው ስለእየከበደው ሲመጣ መጽሐፍ እንደሚነግረን በጲስዲያ በምትባል አካባቢ የምትገኘው በአንጾኪያ እቺ ማለት ከሶሪያዋ የተለየች አንጾኪያ ናት በሁለተኛውም ሰንበት ከጥቂቶቹ በቀር የከተማው ሰው ሁሉ የእግዚአብሔርን ቃል ይሰሙ ነበር እና ይሰሙ ዘንድ ተሰበሰቡ አይሁድም ብዙ ህዝብ ባዩ ጊዜ ቅናት ሞላባቸው ተመልከቱ አይሁድ አልተው ቅዱስ ጳውሎስ ወደ ደረሰበት ሁሉ እየተከተሉ በዚያ ያሉ ቅሪቶቻቸውን እያስነሱበት ያሳድዱት ነበር ቤተ ክርስቲያንን ክርስቶስን ከመስቀል ጀምሮ አልተወት በነገራችን ላይ አሁን ድረስ የሚነሱ መናፍቃን በጠቃላይ አይሁድ አይውድናቸው ይህ መጀመሪያ እርሻዎቻቸው ጥንስሳቸው የክህደታቸው ጥንስስ የጭካኔያቸው ጥንስስ የሚገኘው በአይሁድ አእምሮ ውስጥ ነው በአይሁድ ሀሳብ ውስጥ ነው በአይሁድ ስለዚህ ተሰበሰቡ አይሁድን ብዙ ባዩ ጊዜ ቅናት ሞላባቸው እየተሳደቡን ጳውሎስ የተናገረውን ቃል ተቃወሙ ጳውሎስና በርናባስም ገልጠው የእግዚአብሔርን ቃል አስቀድሞ ለእናንተ ያስፈልጋል አሏቸው ከገፋችሁትና የዘላለም ይወት እንዳይገባችሁ በራሳችሁ ከፈረዳችሁ ግን ነ ወደ አሕዛብ ዘወር እንላለን ትተንወጣለን ማትማሩ ከሆነ እንዲሁ ጌታ አለ ስለ ራሱ ሲናገር ቅዱስ ጳውሎስ እንዲሁ ጌታ እስከ ምድር ዳርቻ ድረስ ለማዳን ተሆን ዘንድ ለአሕዛብ ብርሃን አድርጌ ያለው ብሎ ሾሞኛል እናንተ ማትሰሙ ከሆነ ይህን እውነትም አትቀበሉ ከሆነ የምታሳድዱት ከሆነ እኛ ወደ አህዛብ ዞር እንላለን አዎ ወደ ጨለመባቸው ከጣውት ወደ ጣውት ወደ ወደ እነሱ ዞር እንላለን ብሎ ይህን በዚህ መሰረት ቅዱስ ጳውሎስ ወደ አሕዛብ ሄደ ጉዞ ጀመር ከዚያም ይቆን ወደምትባል አካባቢ ደረሱ በዚያ ብዙ ዘመን እንደተቀመጡና እና ብዙ ስራ እንደሰሩ መጽሐፍ ቅዱስም የቤተክርስቲያን ታሪክም ይነግረናል በተለይ በዋር ስራ ምራፍ 14 ላይ እንደ እንደቀድሞ ወደ አይሁድ ምኩራብ ገብተው ከአይሁድና ከግሪክ ሰዎች ብዙ እስኪያምኑ ድረስ ተናገሩ ያላመኑት አይሁድ ግን የአይዛብን ልብ በወንድሞች ላይ አነሳሱ አስከፉም ምልክትና ድንቅ በእጃቸው ይደረግ ዘንድ እየሰጠ ለጸጋው ቃል ስለመሰከረው ስለ ጌታ ገልጠው እየተናገሩ ረጅም ወራት በዚያ ተቀመጡ ቢያሳድዷቸውም ቢሰድቧቸውም መከራ ቢያደርሱባቸውም ግን መንፈስ ቅዱስ አቅጣጫ እንዲለውጡ ምክር እስኪሰጣቸው እስኪያመለክታቸው ድረስ በዚያችው መከራ እየተቀበሉ ረጅም ወራት ቆዩ ይላል የከተማው ህዝብ በዚያ ብዙ ስላስተማሩ ለሁለት ተከፈለ የመጀመሪያው አንደኞቹ ከአይሁድ ጋር ተስማምተው እነ ቅዱስ ጳውሎስ መወገር አለባቸው መሞት አለባቸው ብለው አሁን በዚህ ዘመን እንደምናየው በዚህ ዘመን እንደምታዩት የሆነ ህዝብ ከአጥማቂ ጋር ነው ያለው የሆነ ህዝብ ከሆነ ባህታዊ ነኝ ከሚል ጋር ያለው የሆነ ህዝብ ከሆነ ሰባኪ ነኝ ምናምን ከሚል ጋር ያለው ከቤተ ክርስቲያን ጋር ማን ነው ብለን ብንጠይቅ በጣም የሆነ ህዝብ ያለው የት ነው ሚዲያ ላይ ነው አሁን አንድ ዩቲዩበር አንድ ጥያቄ ጠየኩት ለምንድን ነው የቤተክርስቲያንን እውነት እንደው ቀጥታ ዝም ብሎ መናገር አይሻልም ወይ ርዕሱን ለምንድን ነው የምታጋንኑት ቤተክርስቲያን እኮ እንዲህ ትምህርቱ አኳ አይፈቅድም ብዬ ስጠይቀው ምን ብሎ ነው የመለሰልኝ አይ እንደ እንደሱ ካላረግ ነው ሰው አይልንም የሚገርም ነው ማለት ሰው የሚያየው እገሌ ሞተ የሚል ዜና ታረደ እዚህ አካባቢ እንዲሆነ የሚል ዜና ርዕስ ሲሆን ደስ ብሎት ይከፍተዋል በጣም አደገኛ ዘመን አልደረስ እንዴት ሰው አሉታዊ ነገር ለመስማት ይዘጋጃል ዚዚ አካባቢ ስንት ሰው ሞተ ሚል ዜና ለማየት አያጭውና ፋውስ በጎነት ድነት ሰላም ትንሣኤ እውነት ኦርቶዶክሳዊነት እንዲህ ያሉ ትምህርቶችን ለመስማት እድለኝ እድል አይሰጥም ጊዜ አይሰጥም አይሰጥም እና ተከፈለ ህዝቡ ግማሹ ተምሯል ከቅዱስ ጳውሎስ ግን ከአይሁድ ጋር ሆነ ግማሹ ደግሞ ከሐዋርያት ጋር ሆነ ሐዋርያት እውነተኞች ናቸው ብሎ ጥብቅና የሚቆም መጣ አይ ሐዋርያት መወገድ አለባቸው የሚል ህዝብ እንዲህ ይላል መጽሐፉ በዚህ ምክንያት የሐዋርያት ሥራ ምዕራፍ 14 ቁጥር 4 ላይ አይዛብና አይሁድ ግን ከአለቆቻቸው ጋር ሊያንገላቷቸውና ሊወግሯቸው ባሰቡ ጊዜ አውቀው ልስጥራንና ደርቤን ወደሚባሉት ወደ ሊቃውንያ ከተማዎች በእነርሱ ዙሪያ ወዳለው አገር ሸሹ ለመውገር እንደተዘጋጁ አስበው ሸሹ ይህን ሁሉ የሚያደርጉት ቤተክርስቲያን ለማስፋት ነው ከዚህ ቅዱስ ጳውሎስ በዚህ ሲሸሹ ግን ስራ ሰጣቸው እግዚአብሔር ራሳቸውን ለማትረፍና የቤተክርስቲያን አገልግሎት ገና ስላላለቀ የሰማይትነቱ እግዚአብሔር የፈቀደው የሰማይትነት ዕለት እስኪደርስ ድረስ ልክ ክርስቶስ እንዳደረገው አንዳንድ ጊዜ ክርስቶስ አይሁድን ይሸሻቸው ነበር የሚሸሻቸው በፍርሃት አይደለም የሚሰቀልበትን ቀን እሱ የወሰነው ቀን አለ መለኮታዊ ቀጠሩ ነው የስቅለቱ ቀን ቅድም እንደሰማችሁት ዕለተ መድኃኒት የምትባል የመዳን ቀን ያ ቀን እስኪደርስ ለእጃቸው ተላልፎ አይሰጥም ክርስቶስ ሐዋርያትም እንዲያደርጉ ነበር አሁን ከሸሹ በኋላ ሐዋርያት ቅዱስ ጳውሎስና በርናባስ ከሸሹ በኋላ ወደ ሸሹበት አገር ሌላ ስራ ሰጣቸው እግዚአብሔር ሌላ መንግስት እንዲሰፋ ሌላ ቤተክርስቲያን ሌላ ቤተክርስቲያን እንድትተከል የሐዋርያት ሥራ ምዕራፍ 14 ቁጥር 8 እስከ 10 ስንመለከት ምን በልስጥራንም እግሩ የሰለለ ከእናቱ ማህፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ አንድ ሰው ጳውሎስ ሲናገር ይሰማ ነበር እግሩ ሄዶ አያውቅ ከእናቱ ማህፀን ጀምሮ ግን ቅዱስ ጳውሎስ ሲያስተምር ቁጭ ብሎ ወንጌል መስማት ጀመረ እና ሲሰማ እርሱም ይላል ጳውሎስ ትኩር ብሎ ተመለከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለ በእግርህ ቁም አለው ብድግ ብሎ ተነስቶ መመላለስ ጀመረ ይላል አሁን ይህን ተአምር ሲያደርግ ቅዱስ ጳውሎስ ይህን ተአምር ሲፈጽም ይህን ተአምር የተመለከተው ህዝብ ምን አለ እነዚህማ ሰዎች አይደሉም በሰው መልክ የሚንቀሳቀሱ አማልክት ናቸው ወደ እኛ የወረዱ አማልክት ናቸው ልንሰግድላቸው መስዋዕት ልንሰዋላቸው ይገባል ብለው ለቅዱስ ጳውሎስ ለበርናባስ ስያሜ የምሰጧቸው ይላል መጽሐፍ ቅዱስ ስያሜ ለሁለቱ በርናባስን ዲያ ብለው ጠሩት ያመልኩት የነበረ አይተውት የማያውቁት ጣዖታቸው ነው ዲያ ይህንን ስያሜ ሰጡት ለቅዱስ ጳውሎስ ደግሞ ሄርሜን ብለው ሰጡት ከሱ ሻል ያለ ከዲያ የተሻለ አምላክ ነው ብለው ምን አደረጉነ ቅዱስ ጳውሎስ ይህም በሰሙ ጊዜ ይህም ብቻ አደለም በዚያ ዲያ ለሚባለውና ሄርሜን ለሚባለው ጣዖት ካህን ሆኖ ይኖር የነበረ ለእነዚህ ሁለት ጣውታት መስዋዕት እየሰወ ኖር የነበረ ሰው ህዝቡን አሰባስቦ ቀስቀሶ ከህዝቡ ጋር በመሆን መስዋየት ሊሰዋላቸው ወደደ ይላል መጽሐፍ ቅዱስ ሊሰዋላቸው ወደደ ያኔ ግን ጳውሎስና በርናባስ ይህን ሲሰሙ ምንድን ነው የሚለው ልብሳቸውን ቀደዱት አያቸው የእግዚአብሔርን ክብር ላለምን አሁን በዚህ ዘመን እንዲህ ሚላለ የለም በዚህ ዘመን እንዲህ የለም አሁን አጥማቂ ነኝ የሚሉትን ሰዎች ተመልከቷቸው አንዳንድ እኮ በጣም አስነዋሪ ነገሮች እኮ እንሰማለን አስነዋሪ አሁን አንድ ቪዲዮ እንደም አንድ አጥማቂ ሰሞኑን ልከውልኝ የተመለከትኩት ምንድን ነው አጥማቂ ነኝ ነው የሚለው ኬት እንደመጣ አይታወቅም መስቀል ይዘዋል ተመልከቱ እና ምን ይላል እያስጨዋ ነው መናፍቃኑ ሰርተውብን ነው ዶክመንተሪ ይላኩልኝ እና ሲያስጮ በኢየሱስ ክርስቶስ ስም ልቀቅ ይለዋል አለቅም ይለዋል በኢየሱስ ክርስቶስ ስም ልቀቅ አለቅም ሲለው በሚካኤል ስም ሲለው ይጮኋል አያችሁ አሁን ሚካኤልን የወደደ ነው አይደል የሚመስለው ሚካኤል አ እውነት ነው በቅዱስ ሚካኤል ስም እኮ ሰይጣን ይወጣል ግን እንዴ የኢየሱስ ክርስቶስ ስም ያላስጨው ሰይጣን ሚካኤል ሲባል እንደ ነው የትኛው ስም ነው የሚበልጠው ይሄ አደገኛ ነገር ነው የቤተ ክርስቲያንን ትምህርቷን ሆን ተብሎ ቤተ ክርስቲያን ነገ ልትመል አንድ ሞኝ የተከለ ይባላል አይነቅለውም ሺ ብ አይነቅለውም ቤተ ክርስቲያን ከክርስቶስ በላይ ሚካኤልን እንደምታሳይ አይነት አድርገው ለማስተላለፍ አደገኛ ነው እንዲህ ያሉ ሰዎች ምንድ ነው የሚሉት አይ የአምላክ ክብር ቢሰጣቸው አሜን ብለው ነው የሚከበሩ አያቸው አሜን ብለው አደገኛ ነው ቅዱስ ጳውሎስ ግን አያችሁ እንደ አምላክ መስዋዕት ሊሰውለት ሲያስቡ ከበርናባስ ጋር ልብሳቸውን ቀደው በመውጣት እየጮሁ ይላል እየጮሁ እየጮሁ ህዝቡን ስለምን እንዴት አደርጋላችሁ እኛ ደግሞ እንደናንተ የምንሰማ ሰዎች ነን እግዚአብሔርን የምንሰማ ሰዎች ነን ከዚህ ከንቱ ነገር ስለምን አልራቃችሁም አለና ምን አለ ሰማይና ምድርን ባህርንም በእነርሱ ያለውን ሁሉ ወደ ፈጠረ ወደ ህያው እግዚአብሔር ዘወር ትሉ ዘንድ በወንጌል እንሰብካለን ወደ እንዲህ በማለት በጭንቅ አስተዋቸው ይላል አያችሁ በጭንቅ ቤተክርስቲያንን አስተሳሰባቸውን አስተካክለው እግዚአብሔር የላቃቸው የክርስቶስ ሐዋርያት መሆን ናቸው እንጂ አምላክ እንዳልሆኑ በመናገር ቤተክርስቲያንን በዚያች አካባቢ በዚህ ገቢረ አምራት አማካኝነት መሰረቱ አይሁድ ግን ሰሙ ይህንንም ሰሙ እና ይህንንም ሰሙና አይሁድ ከአንጾኪያ ወደ ኢቆኒዮን መጡ ቅዱስ ጳውሎስ ወዳለበት ህዝቡንም አባብለው ጳውሎስን ወገሩት በድንጋይ ያ ተአምር የተደረገለት ህዝብ በአይሁድ ማታለል ምክንያት በቅዱስ ጳውሎስ ላይ ጨከነበት በድንጋይ ወገሩት የሞተ መስሏቸው እስኪ መስላቸው ድረስ ነው የሚለው መጽሐፍ ቅዱስ ለመግደል ነው የወገሩት የሞተ መስሏቸው ከከተማ ወደ ውጭ ጎተቱና ጣሉት ደቀ መዛሙርት ግን ከበቡት ያስተማራቸው ደግሞ አያቸው እርሱ ያስተማራቸው የተረፉት ደቀ መዛሙርት ክርስቶስ የገባቸው መሲሁ ለምን እንደተገለጠ በትክክል የተረዱ የቤተክርስቲያንን ዓላማ ተልእኮ የተረዱት ደግሞ ቅዱስ ጳውሎስን ከበው ከበርናባስ ጋር ከበውት ወደ ከተማ እንዲገባ አድርገው በማግስቱ ደርቤን ወደምትባል ሀገር እንዲሻገር ከአንዱ ከተማ ወደ አንዱ ከተማ ቤተ ክርስቲያን ለመመስረት የሚወጣው ጨርሻ ያለው ብሎ ሳይሆን መከራና ስቃይ እየተቀበለ መከራ ያወጠዋል ወደ ሌላው ከተማ ሲገባ ደግሞ ሌላ ደግሞ የቤተ ክርስቲያን ተልኮ ይፈጽማል እና ቤተ ክርስቲያን እንደ እነዚህ ነዋሪያት ገር የጻፈችላቸው ጽላት የቀረጸችላቸው በስማቸው ቤተክርስቲያን ያነጸችላቸው በዚህ ምክንያት ነው ማለት ነው በዚህ ምክንያት የሚበራ የሚታይ ክብር ያላቸው ናቸው ከዚያ ተሻገሩ በዚያችም ከተማ ወንጌልን ሰበኩ አሳምነው ደቀ መዛሙርትን አደረጉባት ቤተክርስቲያን ተከሉባት በደርቤ ከዚያ ምን ይላል የዋር ስራ 14 ላይ የደቀ መዛሙርትን ልብ እያጸኑ በሃይማኖትም ጸንተው እንዲኖሩ እየመከሩ ወደ እግዚአብሔር መንግስት በብዙ መከራ ልንገባ ያስፈልገናል ልንገባ ያስፈልገናል ቅዱስ ጳውሎስ መከራውን ተረጎመው መከራው ለእግዚአብሔር መንግስት የሚያበቃ አክሊል ነው የህይወት መንገድ ነው ስለዚህ ወደ እግዚአብሔር መንግስት በብዙ መከራና ትዕግስት ልንገባ ያስፈልገናል እያሉ ወደ ልስጥራንና ወደ ኢቆኒዮን እንደገና ወደ አንጾኪያ ተመለሱ ሐዋርያት ቅዱስ ጳውሎስና በርናባስ በጴስዲያ በጵንፍልያ ከዚያም ወደ ጴርጌን ወደ አጣሊያ የምትባል አካባቢ እንደገና ሄዱና በመርከብ ወደ ሶሪያ ተመልሰው ወደ አንጾኪያ ተመለሱ የመጀመሪያውን ሐዋርያ ጉዞ እንዲህ ባለ መንገድ ፈጸሙ ቅዱስ ጳውሎስ ከበርናባስ ጋር ይህንን ሲፈጽም ምን እያደረገ ነው ራሱ በመጽሐፍ እንደነገረን የሐዋርያ ስራ ምዕራፍ 14 ቁጥር 23 ላይ ቅዱስ ሉቃስ እንደነገረን በየቤተ ክርስቲያኑም ሽማግሌዎችን ከሾሙላቸው በኋላ ጾመውም ከጸለዩ በኋላ ላመኑበት ለጌታ አደራ እየሰጧቸው እረኛ እያስቀመጡላቸው እያስቀመጡላቸው የመጀመሪያውን ሐዋሪ ጉዞ ፈጸመ የቅዱስ ጳውሎስ የመጀመሪያው ሐዋሪ ጉዞ ያበቃው በአንጾኪያ ሶሪያ ነበር ማለት የተነሳባት መጀመሪያ የነበረባት ክርስቲያኖች ተብሎ ደቀመዛሙት የተጠሩባት አገር በዚያ ተመልሶ በዚያ ቆየ በዚያ ሲቆይ ቅዱስ ጳውሎስ ሌላ ችግር በአንጾኪያ ተፈጠረ ሌላ ችግር እነዚህ በአንጾኪያ ያሉ ክርስቲያኖች በመጀመሪያው መታመት በተለይ ከበዓል 50 ጀምሮ ክርስትናን የተቀበሉ ከአይሁድም ከአይዛብም ወገን የነበሩ ናቸው አንዳንዶቹ ከአይሁድ ወገን የመጡ ናቸው ከኦሪቱ ግዝረት የመጡ ናቸው አንዳንዶቹ ከጣዖት አምልኮ ከአይዛብነት የመጡ ናቸው ሁለቱም አንድ መጠለያ ሰማያዊ መጠለያ ጎጆ ቤተክርስቲያን የገቡ ናቸው ነገር ግን ከአይሁድ ወገን የነበሩት ምንም እንኳን ክርስትናን ቢቀበሉ ከኦሪቱ ስርዓት ሙሉ ለሙሉ መላቀቅ ያልቻሉ ነበሩ ለመላቀቅም መተው ራሱ አስፈላጊ መስሎ ያልታያቸው ነበሩ መተው ከጥምቀቱ ጋር ግዝረቱ እንደ ሃይማኖት መታየት አለበት ብለው የሚሉ ነበሩ ከጥምቀቱ ጋራ የመንጻት ስርዓቱ እንደ ሃይማኖት መታየት አለበት የሚሉ ነበሩ ክርስትና ያለ እነዚህ ዋጋ የላቸውም ዋጋ የላትም ብለው የሚቀበሉ ነበሩ ከአዛብ ግን ደግሞ ክርስትናን የተቀበሉት ደግሞ አብዛኞቹ በአንጾኪያ የሚገኙ ስለነበሩ ስለ ሙሴ ህግና ስለ ወሬት ስርዓት የሚያውቁት ምንም ነገር አልነበራቸው ምንም ምንም አልነበራቸውም በዚህ ምክንያት አይሁድ ረበሿቸው ከአይሁድ ወገን የመጡት እነዚህን አሕዛብ ረበሿቸው የሙሴ ንግ የግዝረትን ስርዓት እንዲፈጽሙ አስገደዷቸው የሙሴ ንግና የግዝረትን ስርዓት ደግሞ አሕዛብን ፈጽሙ ማለት እነሱን ይህን አድርጉ ብሎ መጠየቅ ደግሞ ሸክም ነው በእነሱ ላይ መጫ ነው ሐዋርያ ቅዱስ ጳውሎስ ይህን አስተምሯል ሸክም ነው ሸክም አትጫኑባቸው በአሕዛብ ላይ ያስተምር ነበር እና የዚህ ስርዓት ተቃዋሚ ሆኖ ነበር ቅዱስ ጳውሎስ በዚህ ምክንያት በይሁድ አውራጃ በኢየሩሳሌም ከአይሁድ ወገንና ክርስትናን የተቀበሉ አጠቃላይ የሚባሉት ባይሆኑም አይሁድ የተወሰኑት የተረፉ ናቸው ክርስቲያኖች የሆኑ ናቸው አይዛብን እንዳቅማቸው መቀበል የቻሉ ናቸው የተወሰኑት ደግሞ አይዛብን ይቃወሙ የነበሩ ናቸው እና አይሁድ ራሳቸው ሌላ በሁለት የሚከፈሉ ናቸው አሕዛብና አይሁድ በዚህ በግዝረት ምክንያት ተከፍለዋል ራሳቸው አይሁድ ደግሞ በዚሁ ምክንያት ለሁለት የተከፈሉ ናቸው የቅዱስ ጳውሎስን ሀሳብ የተቀበሉ አይሁድ ነበሩ የቅዱስ ጳውሎስን ሀሳብ የተቃወሙ ግዝረት ከሌለ ወንጌል ያለ ግዝረት ከንቱ ናት ብለው ደግሞ የሚያምኑ አይሁድ ነበሩ እና አንደኞቹ ክርስቶስን ተቀብሎ እውነተኛ ክርስቲያኖች የነበሩ ናቸው ማለት ነው ሁለተኞቹ ደግሞ ክርስትናን ከተቀበሉ በኋላ የሙሴን ህግና የወሪትን ስርዓት እንደ ዋናና የመጀመሪያ አድርገው የሚያስቡ ነበሩ እንዲህ አይነት የስርዓት ችግሮች ቤተክርስቲያን አካባቢ ይፈጠራሉ ግን ማን ነው የሚፈታቸው ቤተክርስቲያን እንዲህ አይነት ችግር ሲፈጠር በጠበል ጉዳይ ሊሆን ይችላል በሆነ ስርዓት ጉዳይ ሊሆን ይችላል ችግር ሲፈጠር ማን ነው የሚፈታው? አያችሁ ቅዱስ ጳውሎስ ይህን ያደረገው ችግር ተፈጠረ በተለይ በተለይ እነዚህ እሱ ጋር የደገፉት ከአይሁድ ወገን የመጡ ክርስትና የገባቸው እውነተኛውን ክርስትና የተቀበሉት አይሁድ ቅዱስ ጳውሎስ ወደ ክርስትና ከተመለሰ በኋላ በኢየሩሳሌም ከነበሩት አባቶች ጋር ለመተዋወቅ በሄደ ጊዜ አይሁድ ሊወግሩት ሲያስቡ ሊገሉት ሲያስቡ ያስመለጡት እነሱ ናቸው እነዚህ ናቸው እና እነዚህ ጠንካራ ክርስቲያኖች ነበሩ በሌላ በኩል ደግሞ ቅዱስ ጳውሎስ ራሱ ሐሰተኛ ወንድሞች ብሎ የጠራቸዋል ሐሰተኛ እነዚህ ግዝረቱን የተቀበሉት ያለ ግዝረት ክርስትና ዋጋ የለውም ያይሉትን ደግሞ ቅዱስ ጳውሎስ ሐሰተኛ ወንድሞች ብሎ ጠርቷቸዋል እዚህ ገላትያ መልእክት ምዕራፍ ሁለት ቁጥር 4 ላይ ምን ይላል ሀሰተኞች ወንድሞች ነገር ግን ባሪያዎች ሊያደርጉን በክርስቶስ ኢየሱስ ያለንን አርነታችንን ይሰልሉ ዘንድ ሾልከው በስውር ስለገቡ ሀሰተኞች ወንድሞች ሾልከው ካይውር ተልከው ክርስቲያኖች ነን ብለው ግን ይህንን ነፃነት ይሰልሉ የነበሩ እና ክርስትናውን ያወኩ ይረብሹ የነበሩ ነበሩ እነዚህ ችግሮች ተፈጠሩ እነዚህ ችግሮች ሲፈጠሩ ቅዱስ ጳውሎስ ይህን ችግር ለመፍታት እነዚህ አሰተኞች ወንድሞች ወደ አንጾኪያ ሄደው ጳውሎስና በርናባስ የመለሷቸውን ሰዎች ያሳመኗቸውን ሰዎች በሙሴ ህግ እና መሰረት የግዝረትን ህግ ካልተቀበላቸው ልትድኗችሉም እያሉ ሲያስተምሩ ይህ ጉዳይ ከኢየሩሳሌም ከመጡት ጋር እጅግ ከተከራከሩ በኋላ ራሱ ክርስትናን ለመቀበል ግዝረትን መቀበል ያስፈልጋል ወይስ ያስፈልግ የሚለው ከባድ ክርክር ሆኖ ስለነበረ ለዚህ ጥያቄ መልስ ለማግኘት ቅዱስ ጳውሎስ ምንድን ያደረገው ጥቅስ ጠቅሶ ብቻ ሳይሆን ጉዳዩን ሊፈቱት የሚገቡት ሐዋርያት ናቸው ብሎ ከሐዋርያትና በኢየሩሳሌም ካሉ ሽማግሌዎች ዘንድ ምክርን መመሪያን ለመቀበል ወደ ኢየሩሳሌም ተጓዙ ይሄ የሆነው በ50 ዓመ ምት ነው የመጀመሪያውን ጉዞ ሐዋርያ ተልእኮ ጨርሶ ፈጽሞ ከመጣ በኋላ ኢየሩሳሌም ከደረሱ በኋላ ከሐዋርያት ጋር በተገናኙ ጊዜ እግዚአብሔር በእነርሱ በኩል የሰራላቸውን ስራ ባሕዛብ ዘንድ ያመኑትን ክርስቲያኖች የተመሠረተችውን ቤተ እግዚአብሔር እንዴት ያለ ድንቅ ድንቅ ነገር እንደሰራባቸው ለሐዋርያት በዝርዝር አስረድተው ነግረው የምስራቹን አብስረው ነገር ግን ከፈሪሳውያን ወገን የሆኑ አንዳንድ አማኞች ደግሞ መጥተው አይዛብ ክርስትናን ከመቀበላቸው በፊት እንዲገረዙ የሙሴንም ብግ እንዲጠብቁ እያሉ አስቸግረዋል በማለት በክርስቲያኖች መካከል መከፋፈል እንደተፈጠረ ለሐዋርያት ነገሯቸው ሐዋርያት በዚህ ምክንያት ሲኖዶስ ተሰበሰቡ የመጀመሪያው ሐዋርያዊ ሲኖዶስ የመጀመር የመጀመሪያው ሲኖዶስ የሚባለው በ50 ዓመተ ምህረት የተፈጸሙ አሁን ሲኖዶስ የምትለው ቤተክርስቲያን እሱን ነው ማለት በአመት ሁለት ጊዜ ኢትዮጵያ ቤተክርስቲያንም ይህንን ታደርጋለች በአመት ሁለት ጊዜ ሐዋርያዊ ጉባኤ ብጽዋን ሊቃነ ጳጳሳት ከየአገረ ስብከቶቻቸው ተሰብስበው ሲኖዶሳዊ ጉባኤ ያደርጋሉ የተፈጠሩ ችግሮችን ያሉ ለችግሮች ቀኖና እርምጃ እንዲሰጥ መልስ ይሰጣሉ ውሳኔ ይወስናሉ ያጸድቃሉ ያ ውሳኔ የሐዋርያት ውሳኔ ተብሎ ይጠራል አንድ ክርስቲያን በቅዱስ ሲኖዶስ ውሳኔ መጽናትና መታመንና መኖር አለበት ብላ ቤተክስ የምታስተምረ ለዚህ ነው እዚህ ሐዋርያት ተሰበሰቡ በዚህ ጉዳይ ለመምከር ተሰበሰቡ በዚህ ጉዳይ ላይ ሁሉም ሐዋርያት ተገኝተዋል ሁሉም ይህንን ቀለምንጦስ ዘስክንድ የተባለ ቤተክስ ሊቅ ጽፎታል አስራ ሁለቱም ሐዋርያት ተሰብስበዋል ጳውሎስና በርናባስም በእነሱ አማካኝነት እግዚአብሔር በአዛ መካከል ያደረገውን ድንቅ ነገር በዚህ ጉባኤ አስረዱ ስለዚህ እግዚአብሔርን ካመሰገኑ በኋላ ብዙ ክርክሮች ተደረጉ በዚህ ጉዳይ በሲኖዶሱ ይፈጠራል ክርክር አሁን እኛ ሀገር አይታቸዋል ፓፓ አባቶቻችን ተሰብስቦ በአንድ ጉዳይ ላይ ጭቅጭቆች ይፈጠራሉ ጭቅጭቆች ሲፈጠሩ ምን ይላሉ ብዙ ምመናል ባለመረዳት ምክንያት አይ እነዚህ አባቶች ራሳቸው ሳይስማሙ ይላሉ ጭቅጭቅ አለ ጳውሎስና ጴጥሮስ ራሱ እንደተጋጩ መጽሐፍ ቅዱስ ይነግረናል አለ ሁለቱም ግን በቅንነት ለቤተክርስቲያን ከማሰብ የሚመነጭ ነው ስለዚህ በሐዋርያት መካከል ትልቅ ክርክር ተደርጎ ሐዋርያት የሚከተለውን ውሳኔ ጽፈው በደብዳቤ በአንጾኪያ ያለሚገኙ ክርስቲያኖች ላኩላቸው እኛና መንፈስ ቅዱስ ወስንናል በማለት የመጀመሪያው ከአሕዛብ ወገን ክርስትናን የተቀበሉ ወንድሞች ከአይሁድ ወገን ክርስትናን ከተቀበሉት ጋር ሁሉም ትክክል ናቸዋል ጠብ እንዳይፈጠር እኛም በደሉን ደሞ እንዳይሉ ግዝረቱም ምን ያስፈልጋል የሚሉትንም እነሱንም ሞራላቸውን ጠበቁላቸው ሁላችሁም ለህግ በመቅናት ነው ልክ ባይሆንም ለህግ በመቅናት ነው እና መዳንን ከመፈለግ ነው ስለዚህ ሁሉም ልክ ናቸው አሉ በመቀጠል ግን ምን አሉ ሁለተኛ እነዚህ ከአዛብ ወገን ክርስትናን የተቀበሉ ወንድሞች ግን ግዝረትን እና ሌላውንም የወሬት ህግና የፈሪሳውንን ልማድ ለመጠበቅ አይገደዱም አታስገደዷቸው አሁን እኛ ድሮ በ1970ዎቹ አካባቢ የነበሩ አንድ ሊቀ ጳጳስ እዚህ አፋር አካባቢ የተወሰኑ ክርስቲያን የሆኑ ነበሩ እዚህ አካባቢ እና አንዱ ችግራቸው ምን ነበረ ውሃ የላቸውም ክርስቲያኖች ናቸው ውሃ የሚባል ነገር የዘላ ኑሮ ነው የሚኖሩት ስለዚህ በውሃ ምትክ የሚጠጡት ወተት ነው ወተት ነው ግመል ብዙ ተጠጣለች እንደምታውቁት ግመሎ የምትሰጣቸውን ወተት ውሃ የሚገኝበት አካባቢ እስኪደርሱ ድረስ ያንን ወተት ሶስት እና አራት ወር አምስት ወር አካባቢ ሊጠቀሙ ይችላሉ እና ጳጳሱ ጋር ሄደው እኛ ቤተክርስቲያን ነው ክርስቲያኖች ነን ጾሙን እንፈልጋለን ግን ውሃ የለንም ምን ይሻለናል ያጩ ክርስትናው እንፈልገውታል ጾሙን ይፈልጉታል ግን ምን የለም ውሃ የለም ውሃ ደግሞ ሳይጠጣ መኖር ይቻላል ምን ይሻላል ጳጳሱ ብልህ ስለነበሩ ምን አሉ መሰላችሁ በሉ ጾም ሲሆን ሲሆን ወተቱን ተዉትና የወተቱን ቅራሪ ጠጥቷ አሏቸው አያቸ ይህ ከህሊናቸው ጾም የሚባለው ነገር እንዳይጠፋ ማለት ወተቱን ዋናውን አጠጡት ግን ያቺን ቅራሪዋን ጠጥቷት አሁን እነዚህ ክርስቲያኖች አባታችን ፈቀዱልን ረፍት ሰጡን እያሉ እሳቸውን እያመሰገኑ እንዲኖሩ ነበር ውሃ ሲያገኙስ ይተዉታል እንደማያስፈልግ ያውቁታል አዛብንም አታክብዱባቸው እንደዚህ ስለዚህ አይገደዱም ይህንን ህግ ለመጠበቅ አይገደዱም ክርስትናውን መቀበላቸው በቂ ነው ብለው ወሰኑ ሶስተኛ ከሚከተሉት አላስፈላጊ ነገሮች ማለት በቀር ሌላ ሸክም እንዳይጫንባቸው አንደኛ ለጣዎት የተሰዋ ምግብ እንዳይበሉ ህግ ሰሩ ሁለተኛ ሳይታረድና ደሙ ሳይፈስ ታንቆ የሞተ እንስሳ እንዳይበሉ አሁን እንደምታውቁት እኛ ኢትዮጵያውያን አንበላም ያልታረደ ታንቆ የሞተ ከታልነቀ ከደምም እንድንጠበቅ ፍትሃ ነገስታችንም ይከለክላል መጽሐፍ ቅዱስም ሐዋርያትን በሲኖዶሳቸው የወሰኑት ነው በላ ስለዚህ ምናል ሳይታረድና ደሞ ሳይፈስ ታንቆ ከሞተ እንስሳ እነዚህን እንዳይበሉ ሶስተኛ ደም እንዳይበሉ የእንስሳትን ካረዱ በኋላ ደም እንዳይበሉ አራተኛ ከዝሙት እንዲርቁ እነዚህን ውሳኔ ወስነው የእነዚህን የውሳኔ ደብዳቤ ላኩላቸው ቅዱስ ጳውሎስና በርናባስ ይህንን የሐዋርያት ውሳኔ በቃለም ጭምር እንዲያስረዱ ታዘዋል የሐዋርያ ሥራ ምዕራፍ 15 ቁጥር 1 እስከ 29 ተመልከቱት ሙሉ ታሪኩን እዛ ላይ ታገኙታላችሁ ቅዱስ ጳውሎስና በርናባስ ወደ አህዛብ በመመለስ ወደ አንጾኪያ በመመለስ ይህንን ውሳኔ በማስተማር አህዛብን አስደሰቷቸው ረፍት ስላገኙ አህዛብ ከጭቅጭቅ ስለዳኑ ሐዋርያት አባቶቻቸው ስለወሰኑላቸው እነዚህ ሐዋርያት ደግሞ ከራሱ ከክርስቶስ የተማሩ ስለሆኑ የእነሱ ውሳኔ እውነተኛ ውሳኔ ነው ብለው ተቀብለው በዚህ ደስ ተሰኙ ቅዱስ ጳውሎስና በርናባስ ሁለተኛውን ሐዋርያዊ ጉዞ ከመጀመራቸው በፊት ይሄንን ልዩነት በማጥፋት ይህንን ሐዋርያት የወሰኑትን ውሳኔ በማስተማር በዚያችሁ በአንጾኪያ ጥቂት ጊዜ ወስደው ቆይተው ከዚያ በኋላ ሁለተኛውን ሐዋርያዊ ጉዞቸውን እንደጀመሩ መጽሐፍ ቅዱሱም የተክሲያን ታሪክ ይነግርናል ሁለተኛውን የሐዋርያዊ ጉዞ እና ሶስተኛውን በሚቀጥለው ሳምንት እንመለከታለን ያስተማረን የመከረን ኢሳያስ የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሆን አምላካችን እግዚአብሔር የሳምንት ሰው ይበለን ነው